መድኃኒቱን ተወስዳል ለዘላለም ካንተ ጋር ነፃው አንተ ጋር ያለው በሽታ ለዘላለም ካንተ ይወገዳል ሲ አይ ኖ ዘ በለሲ መድኃኒት አግኝቻለሁ በልባል last week la and neger negerachu neber awun futsum futsum wede wono telenet lemeyed no minyote ye post program bich adellem ene mejemere me post program biyalam ene nesanet no malat zare ante ezi kulalit entefawuse meyed ka idellem okay zare kan kulalit beshita allachu nesawnachu teedallachu kulalit mafosa haydellem nege lena beshita yizebign indat meta ወንገባን ፈረንሳይ ነገ ኩላሊት ይዘ ሌላ ደሞ ጫጓራ ነው ኖ መሆን የለበትም አንተ እኮ ፈዋሽ ነህ አጠገብላለሁ ለፈዋሽነት ነው የተጠራሁት በል እጃቸውን ይጭናሉ እነሱም ይፈወሳሉ በል እሱ ነኝ እኔ በል እባክህ እየሰማኸኝ ነው ትግል በቃ በል እስቲ ድጋሚ በለው እስቲ ድጋሚ በለው እስቲ በየወሩ ለዶክተር የምታወጣው ገንዘብ በቃ አሜን ያው በቲቪ ያሉ ይበሳጩ አገባኝም ግን በቃ አሜን እስቲ በቃ በለው እስቲ በቃ ድጋሚ በለው እስቲ በቃ አላወጣም ገንዘብ በለው እስቲ ዶክተር ከፎኖ አላልኩ ነገር ግን ገንዘብን መብላቱን ያቆማታል አሜን ኦራይት አይ ኖ እንደሚበል እዚህ ውስጥም ካላችሁ ዶክተሮች ወይ ነርሶች ትበሳጩ ምን ያገባኝ እኔ መጻፉን ነው የሰበኩት ሌላ ምንም ማለት በእንትን በጣም የሚገርማችሁ ነገር እዚህ ሀገር ላይ ምንድነው የኢፊድሪ የጤና ምናምን ምናምን ዶክተር እንትና ነኝ ያለ እሺ ምን ልበል? እየሰማኸኝ ነው? አዎ። እንዳንተ አይነቱ ምናምን ምናምን ሲል መጀመሪያ መታወራው ሰው ወቅ ዝም ብላ ዝናካ። ምክንያቱም በየትኛውም ነው በሰርኩላሩ ትምርትና መነጋገር እንችላለን በመንፈሳዊና መነጋገር እንችላለን። ስለዚህ የሚበልጥ ነገር አምኜ ነው የምሰራው ያለሁት። የሰማይ ነው ኖ እናንተ ዝም ብላችሁ ሰው ተፈውሳችሁ አልያልክ እዚ ደግሞ ቴሌቪዥን ላይ መጣ እና ወንድሜ ምንም ከመናገር በፊት አንድ ነገር ነው ሰጣልኩት ምንድነው ሁለት በሽታ አለብክ እ ሁለት በሽታ አለብህ አንደኛው ፕሬቸር ነው ሁለተኛው ፕሬቸር እና ስኳር ነው አው አሁን ጸልይለ አንዱን በሽታ ተፈወሳለ ና ና ሶሪ ስትል ሁለተኛው በሽታ ምን አው እኔ ከበድ ያለው ልፈውስ አሁን በስልክ ላይ ነው በኢየሱስ ስም ተፈውሳ ስኳር በሽታ የለብም ሰላም ነው ከዛ ሶስት ቀን ቆየና ደወለ ሰላም ነህ ሰላም አውቀኛ እኔ አላቀኝ እንዴት አጣቀኝ እንዴት አቃለ እንዴ ልዬ ተናገርኩ ተዛለ ስኳሩ ቼክ አረከው እንዴ አዎ እሱ ሰላም በቃ ከሆነ ላይቀር ይሄንንም አንድ በለዋል ይቅርታ አርግልኝ እዛ መንተ ቆመክ ሶሪ ምክንያቱም የኔ አምላክ አንተ ጭንቅላ ይበልጣ እመጣለሁ በቃ እመጣለሁ አንድ ቀን እመጣለሁ በቃ ምናምን የመጣ ጊዜና ኤኒ ታይም ፕሬጀር ኢንቱ ዘ ፕሬጀር ደግሞ ይደላል ችግር የለውም እኔ እውነት ልንገር ከማናቸውም ጋር አይደለም ከማንም ሰው መልካም ማለት ያለማወቅ ነው እንጂ መልካም ግን ከዶክተር የበለጠ ማን አለ? እግዚአብሔር አሜን። እዚህ ቦታ ላይ ስንት ህዝብ ነው ከእንትን በሽታ የሚፈወስ ከኤችአይቪ ከካንሰር የሚፈወስ?
በፕሮፒት እንደምትሳ የሚያቀው ዶክተሮች የሚያቆጥ ከኦነንገር 80% 89% ምን እንደሚሰራ አቆም ጭቅላት አቆጥም አልደረሱ ከዚህ ካንገት በታች ያለው ሰውነት ዶክተሮች የሚያቆጥ ማለት የዓለም ቤስት ስፔሻሊስት የተባሉት የሚያቆጥ 33% 67% እንዴት እንደሚሰራ አቆጥም ለነሱ ግን ኦፕራሲዮን አርጉን ብለን እንሰጣለን። የሚገርመው እግዚአብሔር ደግሞ በቃሉ ኦፕራሲዮን ያረጋል። አሜን። እንዲህ ብሎ ተናገረ። የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ይልቅ ምን ያለ ነው? የተሳለ አጥንትን ጅማትን መንፈስንና ነፍስን እስኪ ለይድረስ የሰውን ሐሳብ ይመረምራል አለ። የሚገርመው ነገር ሐሳብን እንኳን ይመረምራል። እንኳን ስጋን አይደለም ሐሳብን አጠገብላለሁ። ዛሬ ቀን እንትን እስካን ተነስቼ እሄዳለሁ በልባክ በቃሉ ታጠባለሁ ወለው ነካገ አደረ መጽሐፍ ቅዱስ ሚለው በመንፈስ ቅዱስ በመታጠብ በምን በቃሉ። ስለዚህ ዛሬ ቃሉ አጥባችሁ ትሄዳላችሁ። የትኛው በሽታ ለቆፍ ትሄዳለህ በኢየሱስ ጮክ በልና የቃሉ ኦፕራሲዮን አረጋለሁ በልባክ ድጋሚ በለው እስቲ ድጋሚ በለው እስቲ እንደ ቃል ሆነበት አሜን እንደ ቃል ሆነበት አሜን ጮክ ብለ ነፃ ሰው ነኝ በልባከ ምን አይነት ሰው ነህ ምን አይነት ሰው ነህ ይቻላል በልባከ ድጋሚ በለው እስቲ አልቋል በለው እስቲ ድጋሚ በለው እስቲ እንዴት ዳንኤል እንዴት ነው የሚሆነው? ይሄ ብዙ ጊዜ አንድ ይሄንን ጥቅስ የምንልበት አለ። ሉቃስ ምዕራፍ 21 ላይ ቁጥር 15 ላይ እንዴት የምንለው አለ? ወደረኞች የማይቋቋሙትን አንደበት ተሰጣቸዋል። ማን አይቋቋሙትን ወደረ የምናስበው ግን ምንድነው ሲባል ይሄ ቃል ለአንድ ቦታ ብቻ እንደገም የሆነ ተከሳቸው ወይ የሆነ ነገር ሰው ለማን? ኦኬ አሁን በሽታ መጣ። ሄድ ከዚህ ብትለው ይሰማል አይሰማም? ወደረኛክ ነው ማለት ተቃዋሚክ ነው በሽታ ቫይረስ ተቃዋሚ ነው ጀርም ተቃዋሚክ ነው በላይፍ ላይ ተቃዋሚ የሆነ ነገር በሙሉ ዛሬ ይለቃታል። አሜን። ወደረኞች የማይቋቋሙት አንደበት ተሰጥቷል ይለቃታል። አሜን። ከቤት አሰባችሁ ውስጥ ሄድ ምትለው ይሄዳል። አሜን። ና ምትለው ይመጣል። አሜን። ውጣ ምትለው ይወጣል። አሜን። ክብር ምትለው ይከብራል። አሜን። ተነሳ ምትለው ይነሳል። አሜን። ቆም ምትለው ይቆማል። ወደረኛ አይቋቋመኝም በል ድጋሚ በለው ድጋሚ በለው ድጋሚ በለው ያለውን ተመልከው። ወደረኞች የማይቋቋሙት አንደበት ምን ይላል? ተሰጥቷቸው ለካ አንደበት ወደረኞች ተቃዋሚዎች ሁሉ ምን አይሉ አይቋቋሙ ይቻላል በልስ ይቻላል ድጋሚ በለው ይቻላል ድጋሚ በለው ይቻላል ድጋሚ በለው ይቻላል ወደረኛ ምን አይልም። ኦኬ ወደረኛ ነው ያልከው የጉበት በሽታ ካለ ዛሬ ሊቋቋመ ምን አይልም። ይሰማል አይሰማም? የስኳር በሽታ ሊቋቋመ ይችላል? ለምን ይሰማሃል? ሂድ ምትለው ምን ይላል? አጥቶልም የተባለ ማህፀን በዚህ ሰዓት ላይ መውለድ ይችላል እስን ምን ይላል? ለምሳሌ ፔሬዳቹ የቆመ እህቶች በሙሉ ዛሬ ማታ ላይ ምን ይላል? ከሽብሩ ይመጣል። ኦራይት በጣም ጥሩ። እንዴት ሆነ? የዘጋው ቱቦዎች በሙሉ ተበላሽተዋል። በእጢ ምክንያት በጨቡዴ ምክንያት በመናምን ያለ በሙሉ ምን አለገ?
ምክንያቱም የደፈሩት በሙሉ ለቀቁ ስፍራቸው ጮክ በልና ዛሬ እኔ ነው በልባከ እንዳፍቃል ሆኖባል ወደረኞች አይቋቋሙ ወደረኞች አይቋቋሙ ድጋሚ ላለው ወደረኞች አይቋቋሙ ለሶስት ሰው ጨብጠውና እኔን አይቋቋሙኝ ብለው ነካርገውና ምን አይሉህ አይቋቋሙ አሜን አይኑንየውና ሰላም ነው በለው እስቲ በደም አይኑንየውና ሰላም ነው በለው እስቲ ምንድነው ሰላም ምንድነው ሰላም በህይወት ምንድነው ይሆነው ከዚህ ቀን ጀምሮ እጭን ባረክተናል ከዚህ ቀን ጀምሮ ከመልካም አንደበት በስተቀር ክፉ አትናገርም ካለብኝ ነው ሁለተኛ የምትናገረው መልካም ነገር ያለ መከልከል በህይወት ላይ ተፈጸመ የመጨረሻ እባርካለሁ አንደበትህን ከዚህ በኋላ የሚቋቋም አይገኝም አሜን ወደረኞች ሁሉ ሽባ ሆነዋል አሜን